ጤናስጥልኝ ውድ ተመልካቾቻችን የዛሬ እንግዳዬ ያስረኛ አመት ልደቱን ባከበረ ሰሞን አባቱ ከመያነባቸው ትልልቅ መጻሕፍት በድፍረት ያነሳ የማንበብ ልምዱን ጀመረ ከነዛ ያባቱ መጻሕፍት ማከል ሁለቱ በስነ ጽሑፍ ፍቅር ነድፎ እንደጣሉት ይናገራል እነዛ ሁለቱ መጻሕፍት እንደ ነገሩ የተተየቡ በክላሰር የተጠረዙና በጅ የተሰፉ ማተሚያ ቤት ያላያቸው ነበሩ 101 የአማርኛ መማሪያ የሚል ርዕስ ያላቸው በ19ዎቹ እና በ60ዎቹ ዓመተ ምህረት ለአዲስ አበባ ዩኒቨርሲቲ የአንደኛ ዓመት ተማሪ ማስተማሪያ ይሆኑ ዘንድ የተዘጋጁ ናቸው ከነዛ መጻፎች ውስጥ ስላጣጭን ልቦለድ አጻጻፍ ላብነት ይሆን ዘንድ ቤቴ የሚል ርዕስ አነበብኩ ይለናል እነው የዛሬው እንግዳይ በንባብ ያዳበረውን ክህሎቱን ሶስት መጽሐፎችን ሰጥቶናል አንደኛው የቃሊቲ ሚስጥሮች በ2004 ሁለተኛው ህዝብ ማለት የግጥም መድብል በ2006 የመጨረሻው ነጻነት በሚል ግጥምና ወጎችን ሰጥቶናል ይህ እንግዳችን ጋዜጠኛና ደራሲ ገጣሚ ወሰንሰገድ እንደምንና ሰላም ነው ይሄው ዛሬ እንደዚህ ሆኜ ተከስቼልህ መጥቻለሁ ጓደኛዬ ጥሩ ነው ወለቱ ያልጠበቅኩት ነው እንግዲህ በዚህ አጋጣሚ ደግሞ ያው የልቤ ልባችን እናወጋለን እኔም እንደዛ ነው ማስበው የኔ እንግዲህ ጨዋታ ነው ያው ያሳለፍነው ነገር ግን አንድ በጣም ከገረመኝና በቅርቡ ካንድ ሶሻል ሚዲያ ላይ ከመጽፋቸው ስካገኘሁት ልጀምርና ወደምፈልገው ጥያቄ ቤት ደስ ይለኛል ላምብብል ፈቃደኛ ነህ ምን ይላል መሰለው ሰንዬ ወታደር ነኝ ምርጥ ወታደር በ17 ዓመቴ ኤርትራ ግንባር ነበርኩ ከረን አልፌ መሳለይትን አልፌ መለብሶ በሚባል ግንባር ነበርኩ ተራራ ለሰማይ ቅርብ መሆኑን ያየሁት ያኔ ነው ጥይት የበረዶ ዝናብ ያህል እንደ አሸዋ የሚበተን ቀላል መሆኑን ያየሁት ያኔ ነው ከዛሬ 35 ዓመት በፊት ይሄን ሁሉ ያየሁት በ20 ብር ደሞዝ ነበር ያኔ የደሞዝ ልኬቱ የሀገር ፍቅር ብቻ ነበር ከዚያ ወዲህ ብዙ ስቃይ አይቻለሁ ብዙ ስቃይ አመንጀበት የተቀበልኩት ነው አሁን ደግሞ ምርጥ ጋዜጠኛ ነኝ ፈርቻ አላውቅም ይሄ ማለት ግን ትንንሽ ፍራት ፈርቻ አላውቅም ማለት ግን አይደለም በየሜዳው የሚያስቀይሙ አጥቻ አላውቅም በዚያው ግን በዚያው ቅስበት ግን ማለፍ የሚሉት ነገር አስባለሁ ሲነጋ እናወራለን ስለሆነ ሁሉ ከዚያ እስቃለሁ እንስቃለን ይከፋኛል የሰው ሞት በጣም ያስከፋኛል ምክንያቱም ከአምስት ደቂቃ በፊት ከጎኔ የነበረ ሰው ወንድም ሬሳ ጫር ጫር አድርጌ ቀብሬ አውቃለሁ ስለማውቀው ጦርነት በጣም እጠላለሁ ቦሬ አይደለም ጦርነትን የማውቀው በተግባር ነው የባሩድ ሽታ ህብረ ሰረሰር እንዴት እንደሚበጠብጠኝ አውቃለሁ ስለዚህም ሰላም ለሀገራችን እመኛለሁ እቺን ጽሑፍ በቅርቡ ሶሻል ሚዲያ ላይ አንብቤያታለሁ ወሰንዬ ኤርትራ እንዴት ሄድክ መቼ ዘመት ወታደር እንደሆንክ ነው እዚህ ላይ እንግዲህ የሚናገረው ጦርነትን በእንትን አይደለም የማውቀው በጨዋታ በምናምን በዚህ በጽሑፍ በምናምን አይደለም የማውቀው እና ገና 17 ዓመት ወጣት እያለሁ ብሔራዊ ውትድርና ነው ከአዲስ አበባ የሄድኩት በኤርትራ ተራሮች ላይ እንደምቦሳ ጥጃ ዘልያለሁ ካንድም ሁለት ሶስት ጊዜ ቆስያለሁ ስለዚህ ቅድም ስታወራልኝ ነው ስለዚህ ጦርነት ምን ማለት እንደሆነ አውቃለሁ የባሩድ ሽታ ምን አይነት ስሜት እንዳለው እንኳን የባሩድ ሽታ ይቀርና የሲጋራ ሽታ ቀጭኑ አባፍንጫው ውስጥ ሲገባ ምን አይነት ስሜት እንዳለው ብዙ ሰዎች አጫሻ ጠገብ የተቀመጡ ሰዎች ያውቃሉ ብዬ ገምታለሁ
يبارود دمو سوار من عينت كذا وجه جن تنانتنا ويم قدم قدم كسلا صادق كابي في تابروه ينبره قوات الدنيا كتيك وش بهذا متى تعبتلو موقف سرد مرماتن مودك من نساتن يب عبروه ينبره قوات الدنيا ريس عزر له كتيك وش بهذا مسو وتكشنا يكون مواجهتن بدهم باقوات سواهون لني تورنات من دنو ولا هات نقرينيو غاري تورنات مياو دستولد دم بدقمو بزي ما براي ميديا لاي مالتنا دزاين التولد دسلا يونو باتش روتشن بتشي صاف كنت لسه صاف جن كزي بلت أنا غير مسافي تشال تشيل تشيل نبر يتشال نبر وان نوكم نقر ولا ما سلا لفي فلو كنت ملكت كتورنات ميجي نقر يلا السلام يشالنا يشالنا كواتش يشالنا من نقر يشالنا هون لما سالين دزي ستاوي هي اجمولو اجي مسلا هلاي دلو አሁን የኛው ጄ ክብደት አይችልም በጣም ደሞ ስስ ነው ምናምን ነው ግን ያለ ይመስላል አሮ ፍራም ነው አይችልምና እዚህ አካባቢ ያለኝ ቆሰልና ብዙ ሰዎች ክብደት አይችልም ይሄ እንደማንኛውም ሰው እንዳንተ እጅ ምናምን አይደለም ይሄ ስለዚህ አንዳንድ ሰው ዝም ብሎ እንደዚህ ታይ ሙሉ አካል ምናምን ምናምን ይመስላል አይ አይ ነው አይደለምና ካካል መጉደል ባሻገር ማህበራዊ ቀውስ ስነ ልቦናዊ ቀውስ ምናምን ምናምን በደንብ አውቃለሁ ስለዚህ በተቻለ መጠን ሰዎች በውይይት ነገሮችን ቢፈቱ የተሻለ ነው እንደው ለመንደርደሪያ ያልብዬ ነው እንጂ ሁሉ ጊዜ ኤርትራን ምናምን አስመራ ሲባል ያው ለምዴ ነው እንትን ፊያሚታ ትዝልኛለች ባሉ ግርማ ትዝልኛል ያኔ መጻፍ ወጥቶ ነበር አንተ በሄድክ ሰዓት አንዴ ከዛ በፊት እኮ ነው የወጣው እሱ ዋው ስለዚህ ትዝልሃል አስቴር ያለው ሰው በጣም ጥቂት ነው የመጀመሪያው ነገር እዛ አዎ ከተማ ላይ ማየት እድል ካገኘ ይሁዋላ ወረዳ የነበርክ ወጋማ አጣቀነህ ማለት ነው አዎ ድንገት ነው ከተማን ስትሰልፍ በኮንቮይ በመናምን ነው እንጂ ከተማ የማየት እድል የለም አይሆንም ያን ጊዜ ደግሞ የመጨረሻው ዘመን ስለነበረ ማለት ነው አይ በጣም ነው ደስ የሚለው ያው ለካ እንድታረግልኝ ስለፈለኩኝ ማዘደናለች ደናለች በጣም ስማክሩስ ተስተውል ወይ ዘሮ ይችላል ተባላለች ብዙ ሰዎች አብረን ስንሄድ አያምኑም በጣም ወጣት ነው የምትመስለው እና ደሞ ቤስት በጣም ምርጥ የሆነች እናት ናት እንትን ብቻ ሳይሆን ታጋይም ናት እንዴ ምን ታጋይ ማለት ታጋይ ናት ብዙ ሰዎች ልጆቻቸው ከሆነ ከዚህ ከፖለቲካው ከመናምኑ እንዲያፈገፉ ነው የሚመክሩት እንደዛ አይደለም የሚመጣው መቀበል አለብህ እውነት መናገር አለብህ የምትል አይነት እና እናትናት ደግሞ እንግዲህ ምን አንተም በመታቆን ሰለማካቸው ነው እሺ በአንድ ጊዜ ሁለት ልጅ ታስሮባት ነበር በ97 ነው እና አንድ ሌላ ታናሽ ሁለቱንም በትጋት የጠየቀች በትጋት የተንከባከበች እስር ቤት ጀመረና እስቲ አመስግናት ሁሌ ነው የሚያመሰግናት የኢትዮጵያ ህዝብ በሙላ ከኔ የበለጠ እሷን ነው የሚያቃት ማለት ይችላል በሙላ ስለ በሙላ ሳይሆን በተለይ ይሄኛውን የቃሊቲ ሚስትሮች ያነበቡ ሰዎች መጀመሪያ የሚጠይቁት ወይዘሮ ሽደናናት ምናምን ብሎ ምክንያቱም እዚህ ጋር የተሳለችበት አንድ መንገድ አለና እሱ በትክክልስተና ያለፈችው አባቴም ሲታሰር እንደዚህ በየሀፓ ጊዜ ታስሮ ነበርና አባቴም ያው የቤቱ የፋዘር እንኳን በየሀፓው ዘመን ነው የነገሩ እዚህ እና ከወጣትነቷም ጀምሮ እስር ቤትን ታቋለች ብዙም ደንጋጣም አይደለችም እናትነትን ሙሉ በቃ እንትኑን ይዘዋታል ማለት ነው የግድ ነው በቃ ማንኛውም እናት ለልጁ እንት ለልጁ በቃ አዎ ማንኛውም ሰው እናት ግንባር ቀደም እኔ እንደው ዛሬ ምስጥልና እስከ ቅርብ ጊዜ ድረስ ከማዘርጋ ነበር የምትኖረው አሁንም ነው የምትኖረው አሁንም ከማዘርጋ ነው የምኖረው አንተንም ያልሰውዬ አዎ
سوغانا بريتا بكوتنا بكا اسرهولو كابادونا راسن مصر ينيا بغازيتا نبمتي هيت بتلفزيون سماشن واتوان تلت فال منامن كاونه ماتوين بلن سبات كاريان كالفالتين يعني من برنا كازابوالا كندزينو توسكا يعني يون هدو جمستات شالا بلن
አሰብን ወሰነንና ራሱ ነው የሰጠ የመጀመረው ሰው አንተና አይ ብዙ አራት አምስት ሆነ ነው የሰደረጃው ቶልድ አልኩ ፋሲሌ ነው ያለም እና ምክንያቱም አንደኛ ለነገ ያሳደው ከመይዞና አደጋ ከመያደርሱ ለምን እንደው ሲያመልጣገኘ ነው ብሎ በጥይት ቢመታስ ስለዚህ በቃ በዛ ሰው ሄደ መስጠት ይሻላል አይ በጣም አሪፍ ተስማማንና ከዛ ይሄ ተደበቁበት ልጅ ባለቤቱ ስንሰነባበት ያለቀሰች 50 ብር ሰጠች ከዛ በኋላ አንድ ጓደኛ የነበረ መኪና ይዞ የመጣው ኤልያስ ጉዲሳ የሚባል የቃል ኪዳን መጽሔት ባለቤት ከዛ ይዞን ሄደ ልክ ፖሊስ ጣቢያው ጋር ደርሰን ልንወርድ ስንል ኧረ መመለሻ የለኝም 5ቱን ብር አምጣለኝ ይሄ ሰው የ57ቱን ቀን ሙሉ የደበቀኝ ሰው ይሄ ማለት ምክንያቱም ይዞ ሲወጣ በእንትን ነው የወጣው በቢጃማ ነው የማንም ሰው ሊረዳ ሲፈልግ ምናምን ራሱን ይተዋል ማለት ነው ይሄ ከእንደዚህ አይነት ቀንነት ብዙ ሰዎች ከዚህ መጻፍ ያነበቡ ሰዎች አሉ ምናምን ምናምን ብለው ይጠይቁሃልና ይሄን ሰውዬ ነው ቅድሚያ የሚያስተውሱትና ቀንነት ሲኖርህ አብራስህን እስከመርሳት ድረስ ደሞ እንደዚህ አይነት ጨዋ ኢትዮጵያውያኖች እንደዚህ አይነት ደሞ ትውት ኢትዮጵያውያኖች እንደዚህ አይነት ሰዎች ናቸው ለታጋዮቹ ወይም ለሌሎች ሰዎች ተነካሪ የሚሆኑት በጣም አሪፍ ነው ደስ የሚል ነው ሁለተኛው ግጥም ደሞ ህዝብ ማለት ግጥም አሳተምክ እስኪ ከውደሱ ከመላችን በፊት ህዝብ ማለት ላይ ለተመልካቾች ካብዝልኝ ግጥም ያውናቾ ሚል አንድ ግጥም ለጋብዝልህ እሺ ይሄ ግጥም የተጻፈው ሄግል የሚባል የጀርመን ፍልስፋ በተናገረውን ሀና ሐሳብ ተወስዶ ነው ምንም አልተማሩም የተማሩ ተናረሱም ማለት ይሄ ሄግል ምን ለምንድን ነው ይሄንን ያለው በሱ ዘመን የጀርመንን ጥለው የወጡ ሰዎች ከ30 እና ከ20 አመት በኋላ ለጀርመን ህዝብ መፍትሄ ብለው የሚናገሩት እነሱ ሀገሩን ጥለው ሲወጡ የነበረውን ሁኔታ ነው። ከ30 አመት በፊት የነበረውን ሁኔታ ይሄ መፍትሄ ይገኝለት እና ምንም አልተማሩም በቃ ሀገሪቷን የሚያቋት የዛሬ 30 አመት የዛሬ 20 አመት ሲወጡ ነው። ከዛ በኋላ የተማሩት ሀገር ውስጥ ነው። ከዛ በኋላ ከሀገር ውጭ ወጥተው ሀገር ውስጥ ምን እንዳለ አያውቁም። ምንም ነገር አልጨመሩም አልተማሩም ይላቸዋል። እና እሱ እንደመነሻ ነው አድርጌ ነው የጻፍኩት። ያውናቸው ምንም አልተማሩም የተማሩትን አረሱም ዛሬም መዛው ናቸው። እድሜያቸው ገስግሷል ዲግሪያቸው በስብሷል ያው ነው መዝሙራቸው። ልክ እንደ ድሮዋቸው የመሰላቸው ታዝለው ባንደንቀልባ ቀን በቀን ሲቀየር አላዩም ሲጠባ። ምንም አልተማሩም የተማሩትን አረሱም ዘመናትን ሲያልፉ ኡቀት አልጨመሩም ሐሳብ አልደምሩም ወጥቷል ከሰርፎ። የማውቅልህ እኔ የምልልህ ዋኔ የሚሉት ህዝባቸው በህይወት በኑሮ ሳይማር ተምሮ ገዝግሷል አልፏቸው። እነሱ ዛው ናቸው ያው እንደ ጥንታቸው እንደ ለማዳቸው ሲከፈት አፋቸው ሲታይ ራሳቸው ባዶ ሆኗል ወና። ያው እንደ ፎከሩ በሩቁ ሲያቅራሩ አሉ ግን በዝና። ምንም አልተማሩም የተማሩትን አረሱም አይወዱም መበለጥ አላዩም ከዲግሪ ደገር እንኳን ሲበልጥ። ዋው ታውንም ናፍቅን። ሰላም ጤና ይስጥልን። ስሜ ገጣሚ ሎሪንዳ አንድሪስ ይባላል። የተከታተላችሁ የምትገኙት ከአደም ጋር ጨዋታ የተሰኘውን ፕሮግራም ነው። አሁን የልጅነት ህልሜ ከተሰኘው የግጥም መድብሌ አንድ ግጥም አቀርብላችኋለሁ። የግጥሜ ርዕስ ከዛም ማክሰኞ ለት ማታ ግጥም ልጽፍ ፈለኩ ወረቀት አውጥቼ በሬን አሳረፍኩ ሀገሬን በግጥም ለተርካት አሰብኩ። ከዛም ቀጠልኩና እንዲህ ብዬ ጀመርኩ የብሄር የቋንቋ ባለሀብት የታሪክ የቅርሶች የኪዳን መዛግብት ከዛም ተጨማሪ የፊደል ባልተቤት አረስንቱን ላንሳው ላወራ ለናገር ላስረዳ እየፈለኩ ቃላት እየተካሁ ስባዝኔ ከረምኩ። ከዛም በክልል በባህል በቋንቋ ሳትለይ ህዝባን አንድምታረግ ከዛም ስቀጥለው ክብርን ትሰጣለች ለሴት ልጅ ወግ ማረግ እንግዳ ተቀባይ ቤተሰብ ምታደርግ እኔነትን ጠልታ እኛነትን ወዳ በብሄር ሃይማኖት በጎሳ ጸብንዳ ውሳኔዋ እኩል ነው ከሁሉም የጸዳ። ሀገሬኮ ማለት ለሁሉም መድመቂያ ለዓለም መደመሚያ ለሁሉም ምስክር ሀገሬናት ኢትዮጵያ። ከዛም የተፈጥሮ ሀብቷን እኔ ስገልጽላት የውሃ ማማናት ቢላ ሞጋግሳት
የነፍስ መፈጠሪያ ከዓለም አንደኛ ናትኮ ኢትዮጵያ የሰው ልጅ መገኛ ከዛም ሲቀጥለው እሳተ ጎመራ ይገኛል በአፋር ሲቀጥል ወርቅ ነው የቤንሻንጉል አፈር ደሞ አለሚጣፍጥ የጎጃም ቀበይ ማር ከዛም የጀጎል ግንብ ይገኛል በሐረር ኦሮሞስ ብትሉ የገዳው ስርዓት ሽምግልናው ማማር አረስንቱላን ሰው አለስ ደግሞ ወድ ጎንደር በቃ እኔ እንደከመኝ ከበደኝ መናገር ከዛም ውዷ ኢትዮጵያን እንዲህ አሰብክ ሌላት የዓለም ሀገራት ቢደመሩ አህጉራት አንቺ ጋር አይደርሱም አንቺን የሚገልጽሽ ፍጹም ምስጢር የለም ከአህጉራት ሁሉ ባንቺ የሚመስል ፍጹም አቻሽ የለም ባላነሳ ሁሉን ለ3000 ዓመታት ስትሆኚ ኖርሽውን እንደው በትንሹ ላሞጋግሳር ማሽን የትኤል ተመስራች ውዷ አቢሲኒያ ለዓለም ጥቁር ህዝብ ነጻነት መድመቂያ